ሊባኖስ በጦርነት ምክንያት በአስቸጋሪ ሁኔታ ውስጥ የሚገኙ ኢትዮጵያውያንን ወደ ሀገራቸው የመመለስ ስራ እየተሰራ ነው ሲል የውጭ ጉዳይ ሚኒስቴር ገለጸ። መስሪያ ቤቱ በሰጠው መግለጫ 79ኛው የተባበሩት መንግስታት ድርጅት ጉባኤን ኢትዮጵያ ጥቅሞቿን በሚያስከብር መንገድ ተጠቅማበታለችም ተብሏል። አንዷለም እናን ተጨማሪ አለው። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነቢያት ጌታቸው በሰጡት ጋዜጣዊ መግለጫ ኢትዮጵያ በዜጋ ተኮር ዲፕሎማሲዋ ሊባኖስን ውስጥ የሚገኘው የጦርነት ሁኔታ ኢትዮጵያን የሚጎዳ በመሆኑ ትኩረት ሰጥታ እየሰራች ትገኛለች ብለዋል። በዚህም በሀገሪቱና በጎረቤት ሀገራት የሚገኙ የኢትዮጵያ ቆንጽላዎች ተጨማሪ ሰው ኃይል ቀጥረውና ከዋና መስሪያ ቤት ከተቋቋመ ግብረ ኃይል አስፈላጊ እርምጃ እየተወሰደ ነው ሲሉ አብራርተዋል። የሊባኖስ ችግርም እንደተከሰተ የቴክኒክ ኮሚቴ ተቋቁሞ የቅርብ ክትትል እየተደረገበት ይገኛል። ወዲያውኑ በክትትል በተደረጉ እንቅስቃሴዎች ከትናንት ወዲያ ለችግር ተጋላጭ ሆኑ ወይም ቨልነራብል ከሚባሉ ሴቶች ህጻናትን ጨምሮ 51 ኢትዮጵያውያን በዮርዳኖስና በካይሮ በኩል በተደረጉ ሁለት በረራዎች ወደ አገራቸው እንዲመጡ ማድረግ ተችሏል። በተለይም በአመራር ደረጃ ቦታው ላይ ተገኝተው አመራር እንዲሰጡ ለተፈጠሩ ችግሮችም ኦን ዘ ስፖት መፍትሄ እንዲያበጁ በማድረግ ከተለያዩ ተቋማት የተጣጡ አመራር አካላት ወደ ቤይሩት እንዲንቀሳቀሱ ተደርጓል። ከዚህ በተጨማሪ ቤይሩት ውስጥ ደግሞ የሀገሩን ቋንቋ የሚናገሩ ሰዎች በቅርብ ዜጎቻችንን እንዲያግዙ ተጨማሪ ሰራተኞችንም ተቀጥረው ስራውን ለማፋጠንና ለማሳለጥ ጥረት እየተደረገ ይገኛል። በአሁኑ ወቅትም ቆንስላ ጀነራል ጽፈት ቤቱ በሊባኖስ የሚገኙ ዜጎችን በአካልና በዲጂታል የምዝገባ ስርዓት ዘርግቶ እያከናወነ ይገኛል። ለዜጎች ደግሞ የበለጠ ቀላል የሚሆነው ከአካባቢው ሁኔታ በመነሳት በስልክ ተደራሽ መሆን ነው። ለዚህም በርካታ የሞባይል ቁጥሮችን አዘጋጅተው በየሰፈሩ ባሉ አደረጃጀቶች በኩል ለዜጎች እንዲደርስ እየተደረገ በስልክ እየተመዘገቡ ይገኛሉ። እስካሁን ባለን መረጃ ከ3000 በላይ ዜጎቻችን ተመዝግበዋል። ኢትዮጵያ የተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት አባል ሆና መመረጧን ያነሱት ቃል አቀባዩ በ79ኛው የተባበሩት መንግስታት ድርጅት ጉባኤ የቀድሞ የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ የተመራው ልዑክም በተባበሩት መንግስታት ድርጅት ጠቅላላ ጉባኤ የኢትዮጵያን ጥቅም በሚያስከብር ሁኔታ ተሳትፎውን አጠናቋል ብለዋል። በተለይ ኢትዮጵያ በአፍሪካ ቀንድ ያለውን ወቅታዊ ሁኔታ እና የኢትዮጵያን ጉልህ ሚና ግንኙነት ካደረግንባቸው የተለያዩ የዲፕሎማቲክ አካላት ማስገንዘብ ችለናል። ኢትዮጵያ የብሪክስ ማዕቀፍ አባል መሆኗ በዲፕሎማሲው መስክ አንድ ከፍታ የጨመረላት መሆኑን በዚህ ጉባኤ ላይ ማየት ተችሏል። እንግዲህ ይሄ በተለይ ከላይ እንዳነሳሁት በርካታ የጎንዮሽ ምክክሮችን፣ ውይይቶችን እንድናደርግ እድል ፈጥሯል። በጉባኤውና በጎንዮሽ ውይይቶች ላይ ኢትዮጵያ ለማደግ እያከናወነቻቸው ያሉ የተግባር ስራዎች ጎልተው እንዲወጡ ተደርጓል። በተለይም በተፈጥሮ ሀብቶቿ ለመልማት ያላትን መብት ለማስገንዘብ አመቺ ሁኔታ ፈጥሯል። በቀጣናው አንዳንድ አካላት የሚያደርጉትን አፍራሽ አካሄድ እንዲያቆሙ ለዓለም አቀፉ ማህበረሰብ ማስገንዘብ ያስቻለ ነበር። ከዚህ በተጨማሪም በሶማሊያ ከድህረ አትሚስ በኋላ የሚኖረው የኃይል ስምሪት በጥንቃቄ እንዲከናወን እና በብዙ መስዋዕትነት የተገኘው ሰላም እና መረጋጋት እንዳይቀለበስ የኢትዮጵያን አቋም ግልጽ ማድረግ ተችሏል። የኤርትራና የግብጽ ግንኙነት መጠናከርና ሌሎች ሁኔታዎችን ተመርኩዞ የኢትዮጵያና የኤርትራ ግንኙነት አልሻከረም ወይ ተብሎ የተጠየቁት አምባሳደር ነቢያት የተቀየረ ነገር የለም ሲሉ ምላሽ ሰጥተዋል። ከኤርትራ ጋር ያለን ግንኙነት ሰላማዊ ግንኙነት ነው። ግንኙነቱ በነበረበት ሁኔታ እንደቀጠለ ነው የሚታወቀው። ስለሆነም ሌሎች ጉዳዮች ካሉ በቀጣይ የሚታይ ነው የሚሆነው። አሁን ባለን መረጃና ባለው ሁኔታ ግን ሁለቱ ሀገራት መልካም ጉርብትናና ወዳጅነት እንዳላቸው ነው መግለጽ የምፈልገው። በማይናማር በችግር ውስጥ የሚገኙ ኢትዮጵያውያን እንዳሉና እኒህን ለመታደግ መስሪያ ቤቱ ምን እያከናወነ እንደው የተጠየቁት አምባሳደር ነቢያት በሀገሪቱ ቆንጽላ ሚስዮን የሌለን በመሆኑ በታይላንድ፣ ጃፓንና ህንድ በሚገኙ ኤምባሲዎች በኩል ዜጎችን ለማገዝ ጥረት እየተደረገ መሆኑን አስረድተዋል።